ሰላም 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 ጤና ይስጥልን እንዴት ናችሁ ሁሉ ሰላም ነው ክሩብ በሰው ቤት ገብተናል እኛም አካውንት ያደገ ነው አሁን በዛ ገባ ባለው እንላለን ክሩቤል ሰላም ነህ ድምጽ ይስማል እንዴት ነው ሻሚ thank you so much እንበረታለን እውነትን ይዘን እንበረታለን ሐቅ ይዘን እንበረታለን ይሄኛው ሐቅና ሳቅ ነው ሳቅ ዛሬ የለም ሐቅ ነው እንግዲህ ሐቅና ሳቅን አንድ ላይ ማቅረብ የምችለው አይ ቲንክ አቤ ነው እኛ ሐቅቁን ይዘን መጣለን ሳቁን እንግዲህ ስትፈልጉ እሱ ጋር ታገኛላችሁ ሐቅና ሳቅን አንድ ላይ አድርጎ ነብዩ ሰላም ብያለሁ ሰማችሁ የእንትናን ጽሁፍ የተመስገን ደሳለኝን የእንትን መጽሔት መቼም ስሙን ስማንዳንዴ በቃ ፍትህን ፈጽሞ የማያውቁ የፍትህ መጽሔት አዘጋጅና ፍትህ መጽሔት ፍትህ በቃ ፍትህ ራቁቷን ወድቃ ስትጎሳቆል ፍትህ መጽሔት እኛ ሰፈር አንድ ልጅ ነበር እኛ ሰፈር እኔ በቃ እነሱ ቤተሰብ እኔን ቀዮ ነው የሚሉ እኔን ቀዮ ልጅ መጣ ምናምን ያፈረንጁ ልጅ ነው የሚባለው በጣም በቃ ጥቁር ያለ ነው ጥቁረቱ ስሙ ምን እንደሆነ ታውቃላችሁ ስሙ አገንቾ ይባላል አገንቾ ማለት በሃዲኛ ጨረቃ እንደማለት ነው ለነገሩ ጥርሱ ጨረቃ ነው ይሄን አልዋሽ ግን መልኩ በቃ እኔ እሱ ጋር ነው በቃ ጓደኝነቴ ቀዮ ለመባል ማለት ነውና አላዛር በቃ ጠብቀኝ ምን እንዳለ ነግራለሁ እንትና ዘግቦት ማን ነው ዝም ብሎ ወሬ እየለቃቀመ ምዘግቦ ማን ነበር ይሄ ምንድነው እኔ ደስ የማይለኝ እንትኑላ አለ ምንድነው የሚለው ሹካካ ነው ሹክሹክታ ሹክሹክ ያርገውና ሹክሹክታ የሚያቀርበው ሰው የለ ማን ነበር አንዳንዴ ጥሩ ነገር ያቀርባል ግን ያው ስለ ለዩቲዩብ ነው ታየላ ከአውነት ጋር መቆም ነው ዋጋ ቢያስከፍልም ማለት ነው አካውንት ቢያዘጋ አፍን ቢያዘጋ አንዳንዱን እኮ ህይወቱን አዘግቷል እውነት ማለት እውነት ጋር መቆም ነው አጨብጫቢ ፍለጋ ለመቆም ነው ሐቅ ጋር መቆም እሚያዋጣው እሱ ነው እውነት ውሸትና ጥላ እየጣፋል ይተናል ጤዛ ይተናል ይሄ ግርግር ያልፋል ይሄ ሁካታ ካካታ ያልፋል እውነት ግን ጸንቶ ይቆማል ማለት ነው እኔ ነገር ይሁን በደንብ ስለማውቅ ነው በዚህ ነገር ላይ መናገር የፈለኩት ማለት በደንብ አውቃለሁ ስል ከተመስገን በጣም ብዙ ጥፋቃለሁ ይሄን ነገር ተመስገን ዛሬ ፈልጎ አሽትቶ ያን ነገር የጻፈውን አላማ በደንብ ስለማውቅ ማለት አላማው በጣም ግልጽ ነው አላማው የልጁን ጥያቄ ፍትፍት ማቅረብ ሳይሆን አገልጋይ ዮናታንን ፈልጎ መቀበል መበቀል ለምንድን ነው መበቀል የፈለገው ዮናታንን ባይጠቅስ ኖሮ ይሄንን ጽሁፍ እኔ ወንድም ገዛሃኝን በደንብ ነው ማውቀው በደንብ ነው እናወራው በዚህ ነገር ቪዲዮ ሰርተናል ፌስቡክ ውስጥ ተዘጋጣቅ በትክክል ለመረዳት የሞከርኩት ወጣት ነው በቋንቋ እንግባባለን በትውልድ አካባቢ እንግባባለን በሌላ ነገር ከመጣን በጣም ይቀርበኛል ከዮናታን ይልቅ ማለት በኖርማል በሌላ ነገር ብታስቡ ማለት በጣም ብዙ ጊዜ መማወራው በቋንቋ ምንግባባው ከአማርኛ ውጭ ብዙ ምንግባባ ቋንቋ አለ እናንተ አማርኛ ብቻ የምታውቁ ሰዎች ቋንቋ ስለ ሌላ ነገር እንዳይመስላችሁ በሰፈር ቋንቋ ምንግባባነን ማለት ነው ይሄንን እሹ በዚህ አደባባይ የማወራው ወንድም ገዛሃኝ እኔና ማክሮኛል መጀመሪያ ይሄን ነገር ጽፌ ላወጣው ነው ልለጥፈው ነው ብሎ ሲጠይቀኝ ነግረዋለሁ ታው አይበጅህም አይጠቅምህም ትክክለኛ አይደለም ትክክለኛ አካሄድ አይደለም ብየዋለሁ እሱ መጥቶ መናገር ይችላል ይልቁንም ሌላ መንገድ ተከተል ሐሳብህን ተሳካበት ሌላ መንገድ ተከተል ብየዋለሁ በድብቅ አይደለም ሐሳቡን ይሄ ፕሮጀክት ተሰረቀ ይሄ ተሰረቀ በእኔም ላይ አውርቷል እኔም አውርቻለሁ መሰለኝ ፍትህ መጽሔት አሁን የወዳደቀ ነገር እኔ ሰማሁት ሌላ መረጃ አለ ሆም ብሎ ፍትህ መጽሔት ባለቤት እና የኢትዮጵያስ መጽሔት ባለቤት ያን ሳንቲም ለተገጽታ ናቸው እስክንድርና ተመስገን በፕሮቴስታንት እምነት ላይ ያላቸው ከኦርቶዶክስ እምነት ውጪ ከፍተኛ ጥላቻ ስላለባቸው እነሱ የሚፈልጉት ፕሮቴስታንትን መናፍቅ ይያሉ መቀበሪያ ቦታ አጥተን
ማምለክ አቅቶን እንድንኖር ነበር። እንደዚህ የምትጠሉት የምትጸየፉት ሃይማኖት ቤተ መንግስት ሲገባ በጣም ተናደዱ። መንግስት ሲሳሳት ሃይማኖት ተሳሳተ ማለት ጀመሩ። እኛ ያድግ ሲገለን ኦርቶዶክስ ገደለን ብለን እናውቃለን እንዴ? መለስ ሲያርደን መለስ ኦርቶዶክስን ኦርቶዶክስ አረደን ብለን እናውቃለን ወይ? ሙስና ሚኒስትሮች ሲሰሩ የዚህ ሚኒስትር ኃላፊ ሙስና በላን ጉቦ በላን እንላለን እንጂ ኦርቶዶክስ በላ ብለን እናውቃለን እንዴ? በዚያ ሀገር ባለቤትነት የፕሮቴስታንት መሆን የመወንጀል ምክንያት ነው ወይ? በፍትህ ስም የመላገጥ ምክንያት ሊሆን ይችላል ወይ? ዮናታን ላይ ይሄ የሚወረወረው በእምነቱ ብቻ አይደለም። በዶክተር አብይን ለውጥ ስለሚደግፍ የተሰማውን ሐሳብ ሰኪላር በሆኑ መድረኮች ላይ ቆሞ ስለሚያወራ ዲያቆን ዳንኤል ክብረት ሲናገር አይነካም አይከሰስም። ሃይማኖተኛ ቢሆንም በአገር ፖለቲካ ያገባዋል። ዮናታን አክልሉ ደግሞ ቆሞ ሲያወራ እንዴት ሊያወራ ይችላል ስለ ሀገር? ምክንያቱም ፕሮቴስታንት ነው። ይሄ ነው ነውረኛ አካሄድ። ስለዚህ የተገኘ ድንጋይ ካለ አምጥቶ መወርወር ነው የዚህ መጽሔት ዓላማ። ከሌለ መፍጠር ነው። እኔ ለዚህኛው ወንድም ገዛሃኝ ሳውዝ አፍሪካ ለሚኖረው በትውልድ ሌላ ሰፈር ሌላ አካባቢ ለሆነው ልጅ ነግሬዋለሁ። ያንተ ራእይ ከሆነ አንደኛ በእኔ እምነት ራእይ አይሰረቅም ብዬ ነግሬዋለሁ ቃል በቃል። የዮናታን አስተምሮ ላይ አይደለም እኔ ማወራው። በሱ ላይ ሌላ አቋም ሊኖረኝ ይችላል። እኔ ዮናታንን ስለዮናታን ማውራት ፈልጎ አገራዊ ኮንትሪቢዩሽንም በዚህ ሰዓት ላይ ከማንኛውም የሃይማኖት መሪ ከማንኛውም የሃይማኖት ተቋም በላይ በወጣት ላይ እየሰራ ነው። በሀገር ፖለቲካ ላይ ተጽዕኖ እያሳደረ ነው። ይሄንን እኔ ብደግፈው ሃይማኖተኛ ከፖለቲካ ይራቅ ብዬ አላምነው። ይሄን ፖለቲካ ይሄን ሃይማኖት ተቀበሉ አይበል እንጂ በዚህ ሃይማኖት መሰረት ይመራ ሀገሪቱ አይበል እንጂ የሀገሪቱን የፖለቲካ ጤናማነት መከታተል፣ ጤናማ ወጣት እንዲመጣ፣ ጤናማ ህብረተሰብ እንዲገነባ ጥረት ማድረግ አንዱ የሃይማኖት አስተማሪዎች ጉዳይ ነው። ምክንያቱም መሬት ላይ ነው ያለነው። ሰማይ እንደዳለን እንጂ መሬት ላይ ነው ያለነው። መሬት ላይ ነገሮች ሲበላሹ ዝም ብሎ ማየት አያስፈልግም። ከሌላው ተራ ምእመን የበለጠ መሳተፍ አለ። ባለስልጣን በአንድም በሌላም ከሌላ ሃይማኖት ከሃይማኖት ውስጥ ነው የሚመጣው። አስተማሪ ከሃይማኖት ውስጥ፣ ማንኛውም ሰው ከሃይማኖት ውስጥ ነው የሚመጣው። ስለዚህ ሃይማኖት ጤናማ ከሆነ፣ ህብረተሰቡ ጤናማ ከሆነ ስልጣን፣ መንግስት፣ ፖለቲካው ጤናማ እየሆነ ይሄዳል። መልካም ወጣት የሚል ሀሳብ የኔ ነው የሚል ሌላም አለ። ለነገሩ እኔ ለምን የኔ ተባባሉ አይደለም ችግሩ። ተመስገን ደሳለኝን እዚህ ውስጥ ምን ጥልቅ አስባለው? የእውነት ለገዛሃኝ እኔ በጣም ትናንትና ዜና ላይ የሰማሁትና ሾክድ ነው የውኩት። የዚህን ልጅ ደብዳቤ ተቀብለው ያስተላለፈው በእውነት ተመስገን ደሳለኝ በእውነት ለፍትህ ብሎ ነው፣ ለልጁ ፍትህ እንዲመጣ ብሎ ነው፣ ልጁን ለማገዝ ብሎ ነው፣ ሀሳቡ አደባባይ እንዲወጣለት ብሎ ነው? ኖ ሄል ነው። ተመስገን ደሳለኝ በአገልጋይ ዮናታን ላይ መበቀል ይፈልጋል። ቀጥታ ብናገረው ቀጥታ በሱ ስም ብጽፍ ተቀባይነት እንደሌለው እንደምወገዝ ያውቃል። አንዴ የሆነች ነገር ጽፎ ተወግዟል። ሁላችንም ወጥተን ተረባርበን ጮህንበታል። የጥምቀት ስርዓትን የሚያወግዝ ነገር እንደዛ አድርጎ ያን ቀን ቆጥሮ መበቀል ሲፈልግ እኔ ባለኝ መረጃ ወጣቶችን ገንዘብ ከፍሎ ሲያፈላልግ እንደነበረ መረጃ አለ። ሲያፈላልግ እንደነበረ እንዲመሰክሩበት እሱ ነበር ይጠበቅ የነበረው ማለት። በዚህ በኩል በዚህ ዞሮ መጣ። ሳያጣራ ሁለት ወገን ሳያቀርብ የልጁን እንዳለ አወጣው። ይሄን ነውር ነው። ፍትህ አይደለም ይሄ። ፍትህ አልባነት ነው። ይሄ አደገኛ ቦዘንነት ነው። መጽሔት ስላለ ሚዲያ ስላለ ቡዝንና ነው ይሄ። ዛሬም እናገራል ይሄንን ቪዲዮ ገዛሃኝም ስለሚያይ ማለት ነው። ገዛሃኝ ጀነሬሽን ቱ ጀነሬሽን የሚል የቆየ ፕሮጀክት ነው። ስለሱ ብዙ አውርተናል። ብዙ ይለፋል፣ ብዙ ይጥራል። እንድሳካለት እመኛለሁ። የእሱ ራእይ የእሱ ብቻ ነው። የእሱ እርግዝና ነው። ሌላ ሰው ቢሰራውም እንደሱ አይሰራውም።
ሌላው ሊገባኛል ቻለው ስሙ ተቀይሯል ማለት መልካም ወጣት አልነበረም ጀነሬሽን ቱን ጀነሬሽን የሚለው ነው በቃ ስሙን ቀይሮ ነው ሰው ምን ችግር አለ መልካም ወጣት አላለም እሱ ጀነሬሽን ቱ ጀነሬሽን ብሎ ኢትዮጵያ ውስጥ ቢገባ ወጣት መቻነሰና ኡነት ተመስግን ማን ነው አገልጋይ ዮናታን ከሁሉ ወጣት ሰብስቦ ወሰደ እንዴ ኢትዮጵያ ውስጥ የወጣት እጥረት አለብን እንዴ ኢትዮጵያ ውስጥ የማሰልጠን ግንባታ የመገንባት የቦታ እጥረት አለብን እንዴ እና ይሄ አለ ብለን ልትናገር ነው ወይስ ታናክስ ነው ተመስግን እዚህ ውስጥ ይገባ ለምን እንደው መጋጠም ከፈለክ ፊት ለፊት ማትጋጠሙ ምን ጴንጤን መጥላት ከፈለክ ፊት ለፊት ለምን ነው ማትጠላው እና አሁን ተመስግንን ገዛሃኝን ረድተህ በቃ ፍትህ አመጣው ለማለት ነው ይሄ የሰይጣን እባብ አዳምና ሔዋንን እቺን ፍረብት በሉ ሞትነት ሞቱም ብሎ ያለው የለ አዛኝ መስሎ እባብ ሆኖ ማዘን ማለት ለጴንጤ ለፕሮቴስታንት ከኦርቶዶክስ ውጪ ያለው ሃይማኖት ፍጹም ጥላቻ እንዳለ እናውቃለን በእኛ ስም ምን ብትጽፍ በሌላ ምንም ብታደርግ እናንተንኛ ጽሑፋችሁን ልብሳችሁን መልካችሁን አይደለም እናየው ውስጣችሁን ነው እናየው አንስታችሁም እናንተ አሃዳውያን አንስታችሁ እናንተ አንድ ብሔር አንድ ሃይማኖት አራማጆች አንስታችሁም እስክንድርና ደስ አለኝ ማለት ተመስገን ደስ አለኝ ደሞ የነስም ደስ አለኝ አላካ ወጦ ደጋፊዎች ዝም ተሰራላችሁ ቤቴን አዘጋችሁ በሰው ቤት ነው ተሽማውራ ማ በሰው ቤት ነው ተሽማውራ እንዴ እነዚህ ሰዎች እኮ እጃቸው ምላሳቸው ብዛቱ በፖለቲካው በሃይማኖት በብሔር በወጣት በሽማግሌ የማይወረወሩት መርዝ የለም በፍትህ ስም በደል ሲፈጽሙ በኢትዮጵያዊነት ስም ዘር ሲበትኑ በፍቅር ስም መርዝ ሲረጩ ነው የሚሆኑት በዚህ በኩል እስክንድርዬ አሸባሪ ሽብር ሁከት ኦሮሞ ወሮሞ ሙስሊም ስል ይውላል በዚህ በኩል ጴንጤ የሚለው ደግሞ አንድ በቃ ነገር የማይሰለቸዋል ለነገሩ ነገር መናገር አይችልም መጽሐፍ ነው የሚችለው ጽሑፉን ደግሞ እንደ በቀቀን እንደ ገደለ መምቶ የሚያስገባል በቃ እሱ ይጽፋል እንደ ወረደ ይነበባል እዚህ እንደ ወረደ ሚዲያ ነኝ ይላል ሁለት ወገን አይሰማ ሁለት ወገን አያከራክር በቃ መርጦ የሚያነብ አንባለም ወዳጄ ስሙስ ያ አንዱኮ የዚህ አዲስ አድሚኒስትሬሽን የዶክተር አብይ አድሚኒስትሬሽን አንዱ የተጠመደው በነስክንድር ምንም የመጀመሪያው ኦሮሞ ነው ዶክተር አብይ በጣም ያስጠመደው ሁለተኛው ግን ጴንጤ መሆኑ ነው በቃ እስክንድር እና ደሳል እስክንድር እና ተመስገን ለነገሩ ውሎ አዳራቸው አንድ ነው ውሎ አዳራቸው ምለያቸው የኛው ውጪ ሰውጣ ብቻ ነው ባይዘ ሻይም ይጠጡበት ውሃም ይጠጡት ሽንት ቤት ራሱ ጎን ለጎን ነው የሚቀመጡት በቃ አንድ ናቸው አንዱ ይሄን እኔ ጽፋለሁ አንተ ይሄን ጻፍ የሚባባሉ ናቸው ሁለቱንም አንድ የሚያደርጋቸው የኦሮሞ ጥላቻ የሌሎች ብሔሮች ጥላቻ የሃይማኖት ጥላቻ በተለይ ፕሮቴስታንትን ሲያዩ ደማቸው ነው ምን ተከተከው ቤተ መንግስት ውስጥ ከእስር ቤት ሲወጡ ሁለቱም አንድ ላይ ተጣምሮ ሲያገኙ ማመን ያልቻሉት ምድር ነው የዞረባቸው ለዛ ነው ስትራቴጂ የሌለው የማይረባ ፖለቲካ ይዘው የማያንቀሳቀስ እግር የሌለው ጎማ የሌለው መኪና ሆኖ ቁጭ አይሉ ምርገጨንገጭ ባልዲራስ ብሎ ይጀምራል ኝኝኝኝኝኝኝ ብሎ ይቆማል አይልም ምክንያቱም የ18ኛው ክፍለ ዘመን አስተሳሰብ መኪና የ18ኛው ክፍለ ዘመን መኪና ይዘ በዚህ ዘመን በፈጣን ዘመን ሃይዌይ ባለበት ዘመን ገርጃ አያ ጋርና አንድ ዘመናዊ መኪና እኩል ሮጣል የነ ተመስግንና የነ እስክንድር አስተሳሰብ የ18ኛው ክፍለ ዘመን አስተሳሰብ ነው ስለዚህ ፍጥነት የለውም ውበት የለውም ሽታ የለውም ማዓዛ የለውም ቢኖረውም ቀፋፊ ሽታ ነው ያለው ሃይማኖትን ከሃይማኖት የሚለይ ሽታ ተመስግን ደሳለኝ የምጽፋቸው ጽፋቹ ትራጩዩ ባንድም በሌላም ፕሮቴስታንትን ሳይሳደብ አያልፍ ባንድም በሌላም መርዝ ሳይረጭ አያልፍ ወይ ኦሮሚያን ይነካል ወይ ፕሮቴስታንትን ይነካል
ችግር ሲያጋልጥ በዘር ኦሮሞ የኔ ጀነራል ጀነራል ጁላይ ከሌ ጀነራል እንትና ደምሳይ ከሌ ጀነራል ማን ነው ደግሞ ጀነራል ቶሎሳ የኔ ቶሎሳ ለነገሩን ስሙ ተቀይሯል አይደለ ማን ነው ቶሎሳ ነው ቀየርከው ሰይ የጀነራሎችንም ስም ቀይርልንና እንደወቃ ከዘረኝነት እንለ ማን ነው ቶሎሳ ማን ያለው ቶሎሳን ቶሎሳ ማን ነበር አፍራሽ የጀነራሎችን ሁሉ ስም ቀይርልንና በቀነ ተመስገን ምን ብሎ ይጻፍ አፍራሽ አፍራሽዋን አፍራሽቶ ይጻፍ በአማርኛ አርግላቸው አንዱንም ነብይ ነው በነብይ ነው ብሎ ደው ስም እየቀየረ ነው ወይ እሱ ስም ቀይሮ በገላገለ ደሞ በጴንጤ ምን ችግር በጴንጤ ደሞ ይመጣል አኔ በዚህ አጋጣሚ ለወንድሜ ለሞደው ለማከብረው ገዛሃኝ መልእክት ማስተላለፍ ፈልጋለሁ ወንድሜ ገዛሃኝ በግልጽ ነግሬሃለሁ ትክክለኛ አካሄድ አይደለም አያዋጣህም ትልቁን ጨርሳል ከዚህ በኋላ ምንም ልታረጋችሁ ክስ ነው መክሰስ ነበርብህ አደባባይ ማውጣት ምንም ትርጉም የለውም የሚያዋጣ ውሃ የማይቋጥር አካሄድ ነው ያንተ አካሄድ ምንም ወንድሜ ብትሆን እኔ ጋር መጣሃል ሳሚ ጋር መጣሃል ተነጋግረናል በውስጥ መስመር ተነጋግረናል በቃ ያንተ ራይ ከሆነ ስራበት ነው ወጣት ብዙ አለ ኢትዮጵያ ውስጥ ሚሊዮን ወጣት ነው ያለው ገንዘብ ነው ምንድነው የከለከለ ገንዘብ ከሆነ መሰብሰብ መሬት ነው የጠፋው ኢትዮጵያ ውስጥ እኔ የማይገባኝ ነገር እና ሆቴል እኔ ብከፍት አንተ ላትከፍት ነው እንዴ ስም ከሆነ ተካሰስ ኮፒራይት ላይ የኔን ስም ወስዷል ብለ ሐሳብ ወስዷል ተብሎ ሳይከሰሳል ነው ሐሳብ ይውሰዳ አይችልም እኮ ከወሰደው አይሳካለትም እኮ ምክንያቱም የሐሳቡ ባለቤት አመንጭ ነኝ በዛ ላይ ያለው ሪሶርስ ትንሽ አይደለም እኮ እንግዲህ የሚፈልገው ወጣት ነው አይደል እድሜ ለኢትዮጵያ እናቶች ነፍ ወጣት ነው ያሉን ነፍ አይደለም በመልካም ወጣት አንድ አገልጋይ ይቅርና ያሉ ቤተክርስቲያናት በሙሉ በወጣት ላይ ቢሰሩ መስጊዶች በሙሉ በወጣት ላይ ቢሰሩ ስቲል ክፍት ነው ያልታረሰ መሬት ቢኖር ኢትዮጵያ ውስጥ ይሄ ፍልድ ነው ያልተነካ ያልታረሰ ያልተሰራ ምክንያቱም የሚሆነው የምናየው ነው ፖለቲካው የተበላሸው በትንሽ ግርግር ሰው የሚያልቀው አገሪቷ ሰላም የምታጣው ወጣቶቻችንን በትክክል ስላላሳደግን ነው ወጣቶቻችንን ወደ መልካም መንገድ ስላልመራን ፖለቲከኞች የሚጠቀሙት ሃይማኖተኞች የሚጠቀሙት እሱ ነው ወጣት ስለዚህ በወጣት ዙሪያ መስራት ነው ፍላጎት እሱ ሐሳብ ነው የተሰረቀብህ ወጣት አልተሰረቀብህ ማደለ ወጣት አለ ኢትዮጵያ ውስጥ ዲዛይነር ተሰረቀብህ ኢንጂነር ሌላ አለ ኢትዮጵያ ውስጥ ግንባታ የግንባታ ሞዴል ተሰረቀብህ ግንባታ መሬት አለ አይደል አሸዋ አለ ኢትዮጵያ ውስጥ ድንጋይ አለ አይደል ኢትዮጵያ ውስጥ ቆርቆሮ አለ አይደል ኢትዮጵያ ውስጥ እና ሄዶ መስራት ነው ሄዶ መጀመር ነው ስራ ምንድነው አመት ሙሉ መካሰስ ነው አይደለም እንዴ በውስጥ ላናግሮ ፈልገ ነበር እንዴ በውስጥ ላልተናገ በውስጥ ተናግሮ እሺ ብሎ ነው ወጣ አደባባይ ያወጣ ስለዚህ ነው በውስጥ አደባባይ ስለወጣ በአደባባይ ማወራ መጠቀሚያ ነው የሆንከው መጠቀሚያ የዶክተር አብይን ለማጥቃት የተገኘውን ቀዳዳ እየፈለጉ ነው የሚጠቀሙት አንዱ ማጥቂያ መንገድ ደጋፊዎችን መምታት ነው አንዱ ደጋፊ የዶክተር አብይና የለውጥ ደጋፊ ዮናታን አክልሉ ነው ዮናታን አክልሉ መድረክ ላይ ዶክተር አብይ በመገኘቱ የተንቀጠቀጡት እስክንድር ነጋና ተመስገናቸው እንዴት በኢትዮጵያን የሚመራ መንግስት እንዴት ጴንጤ ሊሆን ይችላል እንዴት ጴንጤ መድረክ ላይ ይገኛል ኦርቶዶክስ ላይ ሲገኝማ አቤት አገሪቷን አዳናት ለኦርቶዶክስ የሰራው ውለታ ትልቅ ነው ኦርቶዶክስ እንዴት መንግስት ዝም ይላል ጴንጤና ሙስሊም ጋር ሰለምን የሙስሊም እንትን ሊከፈታል ለምን ባንክ እንዲከፈት ለምን ለሙስሊም እንትን ያዳላል ለምን የሙስሊም ቤተ መንግስት ያስገባል ለኦርቶዶክስሳ እንዴት መንግስት ዝም ይላል ኦርቶዶክስን ያከብር እንጂ ወላጅ ይሄ ዘመን አልቆ ሞቶ ተቀብሯል አለቀ ይሄ ወጣት ሊሸከመው የምችል አይደለም እንደነገርኩ ይሄ ሐሳብ ጎማ የሌለው ሞተሩ ያረጀ ዘይት የሌለው የምንቋቋ ሐሳብ ነው ቋቋት ያመሳብ ነው ያሳብ ቃቃቃቃ ያለንም ያስቸግረናል አንችለውም አብራው አይሄድም አገሪቷን አያሳድግ ህብረተሰቡን አይለውጥ ምንም ለውጥ የማያመጣ የማይለወጥ የማይሻገር ሐሳብ ነው አሁን ዘመኑ የእኩልነት ነው ይሄ መበላለጥ እንደዚህ የለም እኩልነት ነው
በቃ ሩጫ ሜዳው ሁሉ ነው የሚሆነው መደላድል ሁሉ ነው የሚሆነው ሃይማኖቶች ሁሉ ነው ሆነ ያለባቸው ናቸው ከዚህ በኋላ ብሔሮች ሁሉ ናቸው ከዚህ በኋላ ቋንቋዎች ሁሉ ናቸው ከዚህ በኋላ አንዱ ካንዱ የሚበልጥ የለም በላይነት የለ ተረኝነት የለ ሰልፍ የለ ባተረኛ ናችሁ ተረኝነት ነግሷል ተረኝነት መጥቷል ተረኛ እንደዚህ እኔ ሶስተኛ ሰልፍ ነበርኩኝ በቁመት ነው ሰልፉ አይታወቅ በውፍረት ነው ሰልፉ አይታወቅ አንደ ተረኛ ነው ተረኝነት ነው ተረኝነት ነው አላችሁ አያዋጣ አያስበላ ሲሆን አሁን ደሞ አሸባሪ ነው ቀሮ አሸባሪ ነው ብላችሁ መጣችሁ አሁን ደሞ ሌላ ውስጥ ውስጥ ገብታችሁ እንትን እርስወርሳቸው እናናክስ እንዴ አደብ ጉድ ፈልጉ ጉድ ፈልጉ መደበኛ ስራችሁ በቃ ፍትህን ማስፈን ሳይሆን በፍትህ መጽሔት ችግር ፈልጎ አደባባይ ለመፖስት እስቲ ዝለል አንድ መጽሔት ውስጥ ስለ ሌላ ሃይማኖት ክፉ ሳታወራ እስቲ ዝለል አንተ ማውራት ምታወራው ስጠፋ ሌላ ሰው እንዲያወራ እድል ትከፍታለህ እድል ትከፍታለህ እድል ትከፍታለህ ያው ከዛ ውስጥ ደግሞ ዋናው የሚያነብ ደግሞ አለ እኔ ተመስገስ እንድደም ከፍል አላቀም ወይ ደግሞ ሄኖክ ሄኖክ የሚሉት አለ በቃ ቁጭ ብሎ መርጦ ያነባል በዚህ ሰዓት ላይ የተፈለገው ዮናታን አክሊሉን የሚመታ ነገር ነው የተፈለገው ዮናታን አክሊሉ ደግሞ የተመጣው ባገልግሎቱ ቢሆን እኔ ምንም አይመስልም የኔ ቢዝነስም አይደለም እሱ ቼዝ ማውራት ስለሱ መከራከር ማለት ቢዝነስ እኔ ለውጥ ቀንደኛ ደጋፊ ነኝ ታውቃላችሁ እንግዲህ ከደይዋን ጀምሮ ደጋፊ ነኝ አግለውጡን የሚደግፍ ማንኛውንም አካል እደግፋለሁ ለውጡን የሚቃወም ማንኛውንም አካል ሞግታለሁ ዮናታን አክልሉ ለውጡን በሚገባ ሳይሆን በኃይል እየደገፈ ያለ ነው አንድ በዙ ደግፈው ሁለተኛ ደግሞ በወጣት ላይ ይህ ነው የሚባል የምጨበጥ የምዳሰስ የምቆጠር የምሰፈር ለውጥ እያመጣ ነው ወደድንም ጠላን የእምነት ጉዳይ ሌላ የመደገፍ ጉዳይ ሌላ የፍሬ ጉዳይ ሌላ የሐሳብ ጉዳይ ሌላ የፍሬ ጉዳይ ሌላ የራእይ ጉዳይ ሌላ የፍሬ ጉዳይ ሌላ ፍሬውን አይተነው መመዘን ተመስገን አይምን ገዛሃኝ ሐሳብ አለ ወይ አለ ነግረህናል እና ምን አለን ፍሬውንም ፈልጋለን አምጣ በፍሬው ትዳኛለህ ዮናታን ፍሬውን ያሳየ ነው አለቀ ሳርቆ ከሆነ ፍሬ አይመጣም ነበር አይደል ሰው ሳርቆ ፍሬ አያፈራ ወዳጅ ይበለሻሻ ያለ ያዙት የማያቁት ነገር ያልተረዱት ነገር ያልተቀበሉት ነገር ውስጥ ላይ ያልተረገዘ ነገር ይፈርሳል መልካም ወጣት ያደገ ነው ያያለው ታለው እንጂ ይፈርሳል አይደለም ያያለው ከእምነት ጋር ባይገናኝ መስለኛል ለራስ መልካም ወጣት ነው በቃ ዘር ሃይማኖት የለው ይሄ ያልተሰራ ፕሮጀክት ነው ያልተነካ ፕሮጀክት ነው ኤን ፕሮጀክት መስራት ማከናወን ማሳደግ ለምችል ሁሉ ገና ነው ገና ዮናታን አገልግሎ አገልጋ ዮናታን ከባህር ውስጥ በጭልፋ ነው ያወጣ እየሰራ ያለው በጭልፋ ውስጥ ከቻልክ ባልዲ ዘና ባልዲ ራስ ከመትል ባልዲ ዘና በባልዲ ወጣ ጨለፍ አድርገ ስራ እድል ፈጥረ አስተሳሰቡን ቀይረ እኔ በገዛ ዞኔ ሆሳና ላይ የቀውጥ የሆነ ከተባለ ሰው ስስተካከል ስታረም ካየፍረውን ካየታመሰግናል ትደግፋለ ምን ጥያቄ አለ ምንድነው በመልካም ወጣት ወንጀል ተሰራ ምንድነው የሚያንገበግበው ወይ ጴንጤ ስለሆነ ብቻ መልካም ወጣት ማፍራት የለበትም ከእናንተ ቢሆን እኮ ይሄኔ መልካም ወጣትን እንትና ቢሆን እንትን ያለም ያስመርቀው እኮ እንደ ልቀልቀውን ትብላችሁ እኮ ስም ትሰጡታላችሁ አረ ተው እንከባበር ተውን ከባበር ተውን ደናነቅ ኢትዮጵያ ውስጥ ነው ያለነው ለኢትዮጵያ ነው መንሰራው ወጣቱ ኢትዮጵያዊ ነው ወጥቶ መልካም የሆነው ለኢትዮጵያ ነው አንተ እዛ አካባቢ ሃይማኖቶችን የምነካ ነገር ካል ተመካከሩ መመካከር ነው መከባበር ነው ደግሞ ማስተማር ነው ቤት ውስጥ መልካም ወጣት ሃይማኖቶች ውስጥንም አለ ኦርቶዶክስ መልካም ወጣት ብሎ ማስተማር መጀመር መብቱ ነው የምን መነጫነጭ ነው ሙስሊም ከፈለገ መልካም ወጣት ይቻላል ምንድነው በሚሰራው በሚያስተምረው ላይ ወጥቶ ፍጥ ማለት ነውር ነው ይሄ እንዴ ወራጀ ድሮ ዘመን ለመለስ ነው እንዴ አሁን እኮ አንዱ ቆሞ ቀሮች ያልተገነዘቡት ነገር ሙስሊም መጤ የሚባልበት ሀገር አብቅቷል አይደለ? ፕሮቴስታንት መጤ የሚባልበት ነገር አብቅቷል። ወራጀ መጤ የለም። ከመጤ ከተባለ ሁሉ መጤ ነው። ቀድሞ የመጣ ዘግይቶ የመጣ መሐል ላይ የመጣ ልትል ትችላለህ። ሃይማኖት ነው።
መጣ መጤ ነው ሄዳ ሄያጅ ነው ቋሚ ነዋሪ አገር በቀል ሰማይ በቀል ምድር በቀል ብሎ ነገር የለም ወዳጅ ሃይማኖት ሃይማኖት ለሰማይ ነው እኩል ነው እንደ ድሮ አትቀበርም እንደው በዚህ አጋጣሚ እዛ ምንድነው አክሱም ላይ ለሙስሊሞች መቅደስ እንድሰራ ደግፋለሁ በመስገጃ ቦታ እንድሰራቸው አገራቸው ስለሆነ ከተማቸው ስለሆነ በሃይማኖት ታሸንፋለህ እንጂ በመከልከል አታሸንፍም በአስተምህሮ ታሸንፋለህ እንጂ በመከልከል በመበወዝ በማስፈራራት አታሸማቅቅም ኢትዮጵያ የምትባል ሀገር ወዳጄ ተመስገን እችን ውሰዳት ከምግብ በፊት ከምግብ በኋላ ከመጽሐፍ በፊት ኢትዮጵያ የምትባል ሀገር የኦርቶዶክስ ብቻ አይደለችም የካቶሊክ ብቻ አይደለችም የፕሮቴስታንትም የሙስሊምም የዋቄ ፈታም የኦንሊ ጂሰስ የአድቨንቲስት ቀጥል ቁጥር በቃ የኢቨን ኢአማን ያለሆነ የሁላችንም ናት ልድገመው የሁላችንም ናት ይሄ መሬት የማይውጠው ተራራ የሚያክል ሀቅ እውን የሆነ ሀቅ ነው ዘመን መጥቶ ቤተ መንግስቱ ፕሮቴስታንት ገብቷል ኦሮሞ ገብቷል ገብቶ ኦሮምኛን ብቻ ከሆነ እንዋጋለን ገብቶ ፕሮቴስታንትን ብቻ ከሆነ እኛም እንዋጋለን ቤተ መንግስቱ ውስጥ የሚሰራው ህገ መንግስት ነው ቤተ ጠቅላይ ሚኒስትሩ ደግሞ እምነቱ ፕሮቴስታንት ነው እኛ ቤተ መንግስቱ ውስጥ ኦርቶዶክስ ገብቶ በኦርቶዶክስነቱ አንድ ቃል ትንፈሽ ብለን አናቀ ስሳሳት ኦርቶዶክስ ተሳሳታላል ዛሬ የመንግስትን ስተትና ችግር ከፕሮቴስታንት ጋር ማያያዝ ፕሮቴስታንት በመሆኑ ቀንና ማታ day and night ባንድ በሌላ በቀይ በብጫ በወጣት በሲማግሌ እየመጡ በፖስተር የአብይን ስተት አብይን ለመተቸት ጴንጤን ስም ካላነሳ ኦሮሞን ካላነሳ የማልሆንልህ ከሆነ አባቴ ወደ እምነት ተመለስና የሆነ ገዳም ገብተ ሱባኤ ገብተ ጸበል ተረጭቶ በየውጣ ካልሆነ ናና ደግሞ አንድ ነብይ አስጮ ያስወጣለህ ለነገሩ አሁን የሚያስጮ የለም ስም ይቀየር ነው ያለው ምን ማርገ ይሄ በሽታ የጥላቻ በሽታ የንቀት በሽታ ይሄን በሽታ አሳታስ ወግዱ ስለ ኢትዮጵያ ዊነት ስለ ፍትህ ስለ ምንድነው ደግሞ የሚያወራው ስለ ኢትዮጵያ ስለ ፍትህ ስለ እኩልነት ጉረኞች እኩልነትን የትስታውቁ ፍትህን የትስታውቁ ከስም በዘለለ የትስታውቁ እናንተ ለእናንተ ፍትህ ማለት አንድ ሃይማኖት አይደለም እንደ እናንተ ፍትህ ለዛ አይደለም እንደምትንጨረጨሩት እውነት ዶክተር አብይን በመደገፍ ከዲያቆን ዳንኤል በላይ ማን ነው እየሰራ ያለው ለምን እንደነሱ ላይ በሃይማኖቱ ማተዱበት ምክንያቱም በእናንተን ይነካላ እኔ ለሁለቱም ትልቅ አክብሮት ነው ያለኝ ዲያቆን ዳንኤል ክብረት ግሩም አገልጋይ ነው በሃይማኖቱ የበሰለ በፖለቲካ የበሰለ ለሀገር የሚጠቅም ነገር የሚያወራ ብዬ ነው ማማ ተቃዋሚዎች አላችሁ የሱ በተለይ ጆር ደጋፈጭ አትዱት እኔ በደንብ ነው ወደው አመወደው ለምንድነው ሃይማኖተኛ ሆኖ ፖለቲካ ውስጥ አስተውል ለምሳሌ አቡበከርን በጣም ነው የምወደው በጣም በሃይማኖት በቃ በሃይማኖት ውስጥ ላቅ ያለ ስፍራ ያላቸው ለሀገርም የሚሰሩ እንደ ከብዙ ሚኒስትሮች እኮ ከብዙ ሚኒስትሮች ከብዙ ኮሚሽነሮች ማለት ነው አገልጋይ ዮናታን ዲያቆን ዳንኤል አቡበከርና መሰሎቹ የሚሰሩ ስራ እንዴት ረፍት እንደምሰጥ እንዴት መልካም እንደሆነ ቀና ልብ ካለ የሃይማኖት ልዩነቱን ተጠነያሁን አቡበከር ሲናገር ወዳጅ ነፍ ልቤ ተከፍቶ ነው የሚሰማው በሀገሩ ዙሪያ ሲያወራ ዳንኤል ተከፍቶ ነው የሚሰማው ሃይማኖታቸውን አይደለም እኔ ማየው በቃ ከነሱ ውስጥ የሚወጣ ነው መልካም ሐሳብ ነው ማየው አገልጋዩ ለታን ሲያወራ አንተ ካመመህ ወዳጅ እሱ ኢትዮጵያን ሲያሳምር አንተ ከተንቀጠቀጥክ ወዳጄ እኔ ምንም ልረዳ አልችልም ወባ አይደለም የያዘ ሰይጣን የያዘ ወባ ቢሆን ኖሮ ብጫ ወባ ቢሆን ኖሮ ከነኔ ሰጠ ነበር ይሄን ጸበል ይሄን ምን አላቅልህም አቡበከር ሲናገር የሚሰቀጥጥ ከሆነ ወዳጄ አንተ ሙስሊም ፎቢያን ወይ ጴንጤ ፎቢያ ወይ ኦሮሞ ፎቢያን ያለብህ ፎቢያን ያለብህ አንተ ሀገር የለህም አንተ እኩልነት አንተ ጋር የለም ዴሞክራሲ ደም ስር ውስጥ የለም እኩልነትን አታውቀው እኩልነትን እንደማታውቅ ልክ እንደተበላሸ ቤት ክረምት መጥቶ እንደሚያልጋልጥ ሙያ እንደሌላት ሴት እንግዳ ሲመጣ ተጋለጥ እኩልነት ፍትህ ዴሞክራሲ ስትል ድንገት ሳታስበው ሁኔታዎች መጡና እስቲ ቴስት ተደረግ ሙከራ ሲደረግ
እስቲ ኦሮሞ ጋባ ቤተ መንግስት ሙከራ ሲደረግ አላለፍኩም ወደቅ ኢትዮጵያውነት ላይ አላለፍ ኢትዮጵያውነትን ለማረጋጋት ፈጣሪ ኦሮሞን አስገብቶ ቤተ መንግስት ያይ ሳሳይ ወደቅ እሺ የሃይማኖት ኩለትስ ያያል ወይ ብሎ ፕሮቴስታንትን ሲያስገባ አሁንም ወደቅ ተፈተንክ ተመዘንክ ቀለ ቀለ ተገኘ እስክንድር ተመዘንክ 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 ቀለልክ ቀለልክ ተገኘ ተጣልክ በቃ ዝም ብለህ ትንንሽ ቡድን ይዘህ ትዝረከረካለህ እንጂ የሚበር የሚከንፍ ለውጥ የሚያመጣ ድርጅትም ኃይልም አይደለህም እኔማ እስር መታሰር የሚያስገኝልህን ክብር አሟጠህ እየጨረስከው ተመስገን ደስ አለኝ ብዙ ጊዜ ተፈተንክ ብዙ ጊዜ ተፈተንክ ፍትህን ለፍትህ የመቆምክ ጋዜጠኛ ስለመሆን ስትፈተን ስትመዘን ፍትህ ያዛባ ሰው ነህ ሃይማኖቶችን እኩል ታያለህ ተብሎ ስትመዘን በጣም የተንሻፈፈ ሚዛን ያለ እንደዚህ የሆነ አንድ ሃይማኖት ላንተ ሁለንተናዊ ነው መንግስታዊ ቢሆን ደስ ይላል በተመስገን እይታ በተመስገን ፍትህ መንፈስ ኢትዮጵያ በኦርቶዶክስ እምነት ብትመራ ደስታውን አይችልም እኔ ፖለቲካሊ ኮሬክት አልሆነ እንደዚህ ሳይሆን ፖለቲካሊ ኮሬክትነስ ይጥፋ ለኔ ማለት በግልጽ እናወራና በግልጽ ይለየለ ኦርቶዶክስን አይደለም ማውራ ኦርቶዶክስ በቃ ባገነን እንዲሆን የሚፈልጉት ነውጠኞችን ነው ማውራ እንጂ አሁን እስክንድርም ኦርቶዶክስ ነው አሁን ዳንኤልም ኦርቶዶክስ ነው ብትሉኝ ያላም ዲያቆን ዳንኤል ክብረት ኦርቶዶክስ ነው ፍትህን የሚያውቅ ኦርቶዶክስ ነው የድሮን ታሪክ አይደለም እኔ አሁን ማየው ነው ማውራው ድሮ እንደዚህ ብለዋል ድሮ እንደዚህ ተናግሯል ኦፍ ኮርስ እኔ ምን ቸገረኝ የድሮ ቢሆን በድሮ ቢሆን እስክንድርን ለምንድን ነው የምወቅሰው በድሮ ንግግሩ እስክንድርን ለምንድን ነው የምወቅሰው በድሮ እኮ እስክንድርን አከብራለሁ በዛሬው ሚዛን አገልጋይ ዮናታን በዛሬው ሚዛን አቡበከርን በዛሬው ሚዛን ነው ማየው ዛሬ ምን ያደረገ ነው ትላንት ታሪክ ነው ትላንት ጥሩ ከሆነ እድለኛ ነው ትላንት መጥፎ ከሆነ ጎበዝ ነው አርሟል ዛሬ በዚህ ሰዓት ላይ ምን ያወራ ነው ሃይማኖትን ከሃይማኖት ያበላለጠ ነው ብሔርን ከብሔር ያበላለጠ ነው ቋንቋን ከቋንቋ ያበላለጠ ነው ያኔ ችግር አለ ድሮ በድሮ በሬ ያረሰለን ብየተዋል ድሮ ያወራው ነገር ድሮ የታሰረ ለፍትህ የሞተ እሱ የድሮ ነው ጥሩ ነው ታሪክ ጥሩ ነው እየደገመው ነው ወይ እየጨመረ ነው ወይ እያደገ ነው ወይ እያቀፈ ነው ወይ ነው የሚባል ድሮ መጥፎ ነበር ወይ አሁን መጥፎ ነበር ዛሬሳ ዛሬማ ተመልሷል ጎሽ ነው የሚባል ዛሬ ተለውጣል ጎሽ ቀጥል ነው በርታ ነው የሚባል ስለዚህ ፖለቲካችሁን ከሃይማኖት ውስጥ አውጡት የወን የገዛሃን ስማማው ፖለቲካዊ አይደለም ሃይማኖታዊም አይደለም ፎር ዛማት የፕሮጀክት ነው እዛው መንግስት ቤት ሄደው ኢንቨስትመንት ፈቃድ ላይ ከፈለጉ ይካሰሱ እኔ አንዳንድ ነገርን አደባባይ ላይ ይዞ ቶስ ማለት ክብር አይደለም ፕሮጀክት ተሰርቋል ክሰስ ኮፒራይት አለ ያስመዘገብከው ፈቃድ ያለ ስም ተወስዷል ክሰስ ካዋጣ ለምንድን ነው ፕሮጀክት የኔ ነው ፕሮጀክትን ሰርቋል ልክ ገንዘብ የተሰረቀ ፕሮጀክትን ሰርቋል ራይየን ሰረቀ እንቅልፍ አስተኝቶ አንተ ምን ስታደርገው ራይየ ተሰረቀ ይሄንን መምቻ አቀብለህ ለነውጠኞች ትሰጣለህ ነውጠኞች በዚህ አድርገው እነዚህ ጨፍላቂዎች እነ ተመስገን በዚህ አድርገው yes አገኘ ነው ምንም እንኳን የማይረባ ዱላ ይበልም አንድ ዱላ በዮናታን ላይ አሳረፈ ዮናታንን ከመታን ዶክተር አብይን ጫፉ ይደርሳል ምክንያቱም ዮን በዮናታን በኩል አገኘ ነው ዶክተር አብይ ጋር እንደርሳለን የሱን ደጋፊ መምታት ባንድም በሌላ አብይን መምታት ነው ስለዚህ ሳያውቀው ወይ አውቆትም ሊሆን ይችላል ተመስገን አይደን ገዛሃኝ ለውጥ ላይ ነው እየዘመተ ያለው ማለት እየዘመተ አይደለም እያዘመተ መምቻ እየሰጠ በማይረባ አካሄድ በማይጠቅ ምንም ጠብላ አይል ነገር አሁን በዚህ ዜና በመሰራቱ ለገዛሃኝ ምንም ጠብ የሚል ነገር የለው ፎር ዛት ማተር ጽሑፉ የተመስገን አይመስለኝም በሌላ ሰው ያጻፈ ጽሑፍ ነው መቼም ታውቁታላችሁ ከሰው ጋር ስትነጋገሩ የቃላት ጠቃቀም ታውቁታላችሁ ጽሑፉን ራሱ ኤዲት አድርገው የተቀበሉ ነው የሚመስለኝ ግን እነሱ ጽፈው አሳምረው ምናምን ወይ ደግሞ ያው እሱ በሌላ ሰው አጽፈው ሊሆን የሚችል የቃላት አገባብ አጣጣል ምናምን እንደ ጁስ ለማቀሩ ፌስቡክን ገብታችሁ ማየት ትችላላችሁ አንድ ለሶስት ገጽ ወደ ድረት ብላችሁ አንብባችሁ ይሄ ሰው ምን አይነት ጽሑፍ ልጽፍ ይችላል ብላችሁ መገመት ትችላላችሁ የገዛሃኝ ጽሑፍ አይደለም
አና እንደዚህ አይነት ሰዎች አደባባይ ለምን እንደማይወጡ በሌላ ሰው በኩል ጀርባ ሆኖ መምታት ያስፈል። እኔ ዮናታን በግልጽ ተናግረው አውቃለሁ። ፍለፍቶ ተመናገር ነው በቃ እንዴ ያመን ካማን በፍለፍት ተናገረዋል። ነገር ግን በመልካም ወጣት ላይ የምደረገው ነገር ትክክል ስላልሆነ ነው በፍለፍቶች የምናገረው። መልካም ወጣትንም ለመጉዳት አይደለም ታስበው የታሰበው ዮናታንን አገልጋይ ዮናታንን በአፖለቲካ ዙሪያ ድምጽ እንዳያሰማ ዝም ለማሰኘት ተው ፈልገን ፈልገን እንቀጣሃለን ፈልገን ፈልገን እና ነው አይ ቲንክ በዚህ ፈርቶ ከዚህ ነገር ይቆጣዋል የምልም ለተጽም ይለኝ ምክንያቱም ሳያምን ወደዚህ ይገባል ብያለሁ አላም ስለማላምን ማለት የመጀመሪያ ነው ከፕሮቴስታንት ዓለም እኔ በጣም ነው ደስ ያለኝ ባይዘው በአስተምሮቹ አይደለም እኔም ላችሁኮ ለመጀመሪያ ጊዜ በሴኩላር መድረክ ላይ ስለ ሀገር የሚያወራ ስለ ፖለቲካ የሚያወራ መልካም ነገር የሚያስተላልፍ ከዛ እምነት መሃል ሲመጣ ደስ ነው ያለኝ ማለት ሌሎችም ይከተላሉ የሚል እምነት ስላለኝ ማለት ምክንያቱም መድረኩን የሞሉት ከዚህ በፊት የሌላ እምነት ተከታዮች ስለነበሩ ሌላ እምነት አስተማሪዎች ናቸው ምሁራን ናቸው በተገኘው መድረክ ስለ ሀገር ያወራሉ አልፎ አልፎ ምሳሌ ሲሰጡ ከሃይማኖታቸው ይሰጣሉ ስለዚህ ለሃይማኖት ተከታዮች ደስ የሚል ስሜት ይሰጣል ለሀገርም ጥሩ ስሜት ይሰጣል ከሙስሊም እምነት ተከታይ እና ዋክር ዘንድሮ መድረኮች ላይ መጥተው ሲጠቀሙ እርግጠኛ ነኝ ሙስሊሞች ደስተኛ ነው የሚሆኑት ምክንያቱም እዛ ሲሄዱ እምነቱን ተሸክመው ነው የሚሄዱት በቃ የዛን እምነት መልካም ነገር ነው የምታይባቸው እኔ አሁን አቡበከርን ሳይ ንግግሩን ልቡን ሳይ ከሱ አልፌ ሙስሊምን አያለሁ እሱ ላይ ተጽዕኖ ያሳደረውን የእምነት አስተምሮ እገነዘባለሁ ዳንኤልን ዲያቆን ዳንኤልን ሳይ እውቀቱን ብቻ ወይ ደግሞ ክህሎቱን ብቻ አይደለም ማየው እምነቱ አስተምህሮ መጽሐፍቶቹ ምን አይነት ተጽዕኖ ነው ያሳደሩት እሱ ላይ አለ ማናቸው ደግሞ አዲስ አስተማሪ ያሳቁ ማአት ቁም ነገር የሚያስጨብጡ አሁን የሳቸውን የፍልስፍና ወይ ደግሞ የጥልቅ ቁጥ ብቻ አይደለም ማየው ነው ኦፍ ኮርስ በጣም አዋቂ ናቸው በኔ ግምት ማለት በኔ አቅም ስመዝነ በጣም ነው ደስ የሚል ነገር የሚያወሩት ነገር የሚያቁ ናቸው በዚህ ተጽኖ ለዚህ ነገር ተጽኖ ያሳደረፈውን አስተምሮ መጽሐፍ ያነበቡትን የሰለጠኑትን ነገር አያለ ስለዚህ በጣም ጥቅም አለው ማለት ያን ሁሉ ይዘው መጥተው ለሀገር መልካም ነገር ኮንትሪቢዩት ያደርጉ the same thing ዮናታን ከብዙ ፕሮቴስታንት አንዱ ሆኖ ሲመጣ እንደዛ ነው የሚሰማኝ ማለት ሶ አንዱ እሱ እንድሳካለት ዛካ የምናገረው ትክክል እንደሆነ ነው የምመኘው ምክንያቱም እኔ የሌላውን እንደማይ ሌሎችም በሱ አልፈው ሌላ አማኞች እነዚህ ፕሮቴስታንት የሚባሉ ኢን ጀነራል ያሉ አማኞች ምን አይነት ኃላፊነት የሚሰማቸው እንደሆኑ ያ ያሉ የምንም ለስላለኝ ማለት ከዛ በተረፈ ደግሞ ለሀገር ጥቅም ስላለው ለወጣት ጥቅም ስላለው ለፖለቲካው መረጋጋት ለሰላም ጥቅም ስላለው መገዳደል እንዲቆም መፈናቀል እንዲቆም ሃይማኖት መሪዎች ሃይማኖት አስተማሪዎች እሄድ ፍቅር ስብረት አንድነት መደበልን መስበካቸው ሃይማኖታዊ ግዴታም ስለሆነ በአንድ በሌላ በእምነት ተቋም ውስጥም ወጭ በሚጠሩበት ቦታ በሰርግ ቦታ በማንኛውም በጊዜው ማለጊዜው በሚያገኙት ቦታ ሁሉ ሰላምን አንድነትን እኩልነትን መቻቻልን ፍቅርን ቢሰብኩ ለውጥ ይመጣ ዮናታን ስለ ኦርቶዶክስ መቼ ምን ክፉ ተናግሮ ያቃ እንዴ ስትቃለል ተመስገን ሆይ ባክ ቀስ አርገጅህን ከጴንጤ ላይ አንሳ አንስተህም የቆየን ፈልገ ከደቡብ አፍሪካ አስሰ ምናምን ይሄን ብጣሽ ደብዳቤ አግንተ አድምቀ ነፍስ ዘርተ አትምጣ የምረባ ዱላ አይደለም የተሻለ ዱላ ፈልግ የምረባ ስለት አይደለም የተሻለ ስለት ፈልግ የተሻለ አንተ ራስህ መታ በሰው ለማስመታት አትሞክር ፍትህ እንደዚህ ከሆነ ያንተን ፍትህ አንፈልጋትም እንደው ፍትህን አቢዩዝ አርካት የፍትህ የምልስ መጽሔት እውነተኛ ፍትህ የምል መጽሔት አቋቁሙ ባካችሁ ፍትህ የምል ተበላሽቷል ፌደራሊዝም የምል እንደተበላሸ በኢህአዴግ እውነተኛ ፌደራሊዝም እንደምሉ አሁን የብልጽግና ፓርቲዎች ፍትህ ተበላሽቷል ዲሞክራሲ ተበላሽቷል አሁን ድል ዲሞክራሲ የምለው ዲሞክራሲ ሲባል እኔ እስክንድር ትዝለኛ እንደ እስክንድር ካሁንማ ዲሞክራሲ አልፈልግም ነው የምለው ስለዚህ እውነተኛ ዲሞክራሲ መምጣት አለበት ፍትህ ሲባል ተመስገን ትዝካለኝ ወይ ፍትህማ እንደዚህ ከሆነ ይቅርብኝ ባፍንጫ ይወጣ ነው ማለት ምክንያቱም ፍትህ ሃይማኖቶችን ሁሉ አግልሎ ብሔሮችን ሁሉ አግልሎ አንድ ሃይማኖት አንድ ብሔር አንድ ቋንቋ ከሆነ ፍትህ እሱ ፍትህ አይደለም ይሄ ፍትህ ነው
ይጨምርበት መጽሔቱ ላይ ኢ ተጨምሮ ነው የኢፍትህ መጽሔት አዘጋጅ የኢፍትህ መጽሔት አዘጋጅ ተመስገን ለዛሬ አልተሳካ በዮናታን በኩል በፕሮቴስታንት ላይ የምትወረውረው ጦር ብዙም የሚረባ የዶሎት ደም ነው አክቹአሊ አንተም የመወርወር ጡንቻ ስለሌለ ቀሽም ጡንቻ ስለሆነ ያለ ስትወረውር ብዙ አይሄድም ብዙ ርቀት አይሄድም ጡንቻ የለህም የመወርወር የሐሳብ ጡንቻ የለህም ዘመናዊ ጡንቻ የሐሳብ ዘመናዊ ሁላቀፍ የሆነ ጡንቻ ስለሌለ አይው እነሱ በአንድ መድረክ የሚናገሩት ነገር ተወርዋሪ ነው ከኩልነት ተነስቶ ስለሚናገሩ በአንድ መድረክ ያንተን የ30 ቀን ሴራ ብትንትኑን ያወጡታል አንተ ዝም ብለህ ቆመረ ሰብስበ ጥላቻን አግዝፈ ስትወረውር ጡንቻ ስለቀሸመ የሐሳብ ጡንቻ ስለቀሸመ በጥላቻ በብሔር ጥላቻ በሃይማኖት ጥላቻ ስለቀሸመ ስለደረደመ ስለዛገ እባክህ ከተቻለ ዘይት ጨምረ ይሄን ዝገት አስለቅቅ የጥላቻ ዝገት የንቀት ዝገት አንገት ላይ ሁሉ ለምትንጠለጠለው ወካ ጥላቻ ነው የፎጣ አይመስለኝም እስከርም መስለኝ ነበር ጥላቻ ነው ተንጠለጠለው አንገት ላይ አንዱ ደሞ ኮፊያ ሁሉ ሚዲያ ላይም ሲሆን ኮፊያ አረጋ እኔ ለማላጣ ለመሸፈን ነው የምባለው ለካ ኮፊያ ጥላቻ ነው አናቱ ላይ የተሰቀለ ጥላቻ እንደ ማለት የምፈልገው መሃል ሜዳ የሚል ፌስቡክ ተከፍቷል ያኛውን ቢያዘጉም ሐሳብ አይዘጋም ይሄው ቤት በአበቶክቸው ፈቃድ በአበቶክቸው ቤት ተገኝቻለሁ ሌላኛው ደግሞ አማራጭ መሃል ሜዳ ዩቲዩብ አለ እዛም ይተላለፋል ሰብስክራይብ አድርጉ ሼር ላይክ ታግ አድርጉ እኩልነት ያሸንፋል አንድነት ያሸንፋል የበላይነት ጨቋኝነት ጨፍላቅነት ገዥነት እሱ ወድሟል መሪነት አስተዳዳሪነት አስተባባሪነት እሱ ዲሞክራሲ እውነተኛ ዲሞክራሲ እውነተኛ ፍትህ ይለምልም ተመስገን ኢፍትሃዊ ነው እንጂ ፍትሃዊ አይደለም የተመስገን መጽሔት እውነተኛ ስሙ ኢፍትህ መጽሔት ነው ኢሳይለንት ሆና ነው ፍትህ ተብሎ የምትነበበው የእስክንድር ሞቶ ድለ ኢዲሞክራሲ ነው ኢሳይለንት ሆኗል በተግባሩ ኢዲሞክራት ነው ዴሞክራሲ መነገጃናት ብራንድናት አይሳካላችሁም አይሆንላችሁም አይከናወንላችሁም ሁሉም ፍቅር ያሸንፋል ሁሉም እኩልነት ያሸንፋል ሁሉም ብሔሮች እኩል ናቸው ሁሉም ሃይማኖቶች እኩል ናቸው ከተዋደድን ከተከባበርን እናሸንፋለን ከተከፋፈልን ግን እንወድቃለን መልካም ጊዜ